ፈጣሪ የሀገራችን ህዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለህዝቦቿ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የሳባ ኢትዮቲዩ ቤተሰቦች እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ፣ ፈጣሪ ይመስገን። እንኳን አደረሳችሁ። በመጀመሪያ ደረጃ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። ዛሬ የዋዜማ በዓል ነው፣ ነገ እሁድ ፋሲካ ነውና ለመላው የኢትዮጵያ ህዝብ፣ ለቤተሰቦች፣ ለጓደኞች፣ ለዩቲዩብ ተከታዮች ወይም ቤተሰቦች፣ በአጠቃላይ ለሁላችሁም በዓሉ ለሚመለከታችሁ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን እላለሁ። መልካም። አሁን ቀጥታ ወደ ዛሬ ቪዲዮ ወይም ፕሮግራሜ አልፋለሁ። ወደ ፕሮግራሙ ወይም ወደ ዛሬ ቪዲዮ ሳልፍ ይችን እህታችን በተመለከተ ነው። እንግዲህ ከቤቷ ከተኛች አንድ ወር ሙሉ ሆኗት፣ በኮሮና ምክንያት ወደ ሆስፒታል ሐኪም ቤት ሊወስዷት ፈቃደኛ አይደሉም ከፊሎቿ ማለት ነው። እና እየተቃጠለች ስትኖር ነበረ። በዚች እህታችን ዙሪያ ያለችበትን ሁኔታ ሰውየውን አግኝቼዋለሁ። ኦፊሷን ማለትም ከኢትዮጵያ ያመጣት ኦፊሷን አግኝቼዋለሁ ማለት ነው። ልጅቱ እሱ ጋር ነው ያለች። አሁን ሰውየው 5000 ድርሃም ከከፈለችኝ እንደፈለጋችሁ ማድረግ ትችላላችሁ ልጅቷን ነው ያለው። መውሰድ ትችላላችሁ ነው ያለው። እዚህ ጋር ከጎን እንደምታዩት ማለት ነው። 5000 ድርሃም ከሰጣችሁኝ ልጅቷን መውሰድ ትችላላችሁ። እኔ ምን አገባኝ 5000 ድርሃም እሷን ያመጣሁበትን ከሰጣችሁኝ እኔ ምን አገባኝ ነው ያለው። 5000 ድርሃም ማለት ነው። መኒ ፎር ዚስ ኦፊስ ኢዝ ኦንሊ 5000 ድርሃም ይላል ማለት ነው። ይሄ 5000 ድርሃም ከእህታችን ህይወት አይበልጥብንም። ከዛ ሰውየውን በቃ እኔ ልጅቱን ማግኘት እፈልጋለሁ፣ ማዋራት እፈልጋለሁ፣ አሁን ያለችበትን ሁኔታ ማወቅ እፈልጋለሁ ስለው የመለሰልኝን መልስ ስሙ መጀመሪያ ማለት ነው። ليش بتكلمي هيك قلت لك موجوده هون هنا موجوده ورحيل كلمتها اسالي رحيل سمعتوا تعالون አይደለ ልጅቷ እኔ ጋር አለች ከራሄል ጋር በቀጥታ አገናኝቻቸዋለሁና ራሄል ጋር ያወሩትን ራሄል ቀርታ ይዘዋለች። ላንቺም እልክልሻለሁ ብላለች ልጅቷ ማለት ነውና ልካልኛለች። ስለዚህ ራሄልን ጠይቂያት። ለምን ራሄል ትናንትም ማለት ነው በመደወልበት ሰዓት አላገኘሁትም፣ ጧት በደወልኩበት ሰዓት ራሄል ጋር ተገናኝ፣ ራሄል ላንቺ ትልክልሻለች እኛ ጋር የተነጋገረችውን ብሎኛል ሰውየው ማለት ነው። እና አሁን ቀጥታ ከራሄል ጋር በኦሮመኛም በአማርኛም ልጅቷን ስትናገር የቀዳችሁን በሙሉ ማለት ነው። ሰውየው የሚለውና እህታችን የምትለው ፈጽሞ አይገናኝም። ከራሄል ጋር ሲያወሩ የላከችልኝን ድምፅ አሁን ትሰማላችሁ ማለት ነው። ሁሉንም በቪዲዮ ቀድቼ ነው ያስኩት፣ እናንተም ደግሞ ትሰማላችሁ እሷ የላከችልኝን በሙሉ። አሁን በቀጥታ እኔና ሰውዬው ወዳደረግነው የስልክ ልውውጥ እንግዲህ ስልክ ተደዋውለናል። ያለውን በሙሉ በቪዲዮ ቀድቼዋለሁ፣ እሱን አስደምጣችኋለሁ ማለት ነው። እና ቀጣይ ደግሞ ወደ ሌሎች መረጃዎች እንሄዳለን ወደሚቀሩት ማለት ነው። መጀመሪያ ይሄንን እንስማ። አሎ አለይኩም ሰላም። አለይኩም ሰላም። ኬፌክ አለክ አነቢ መሰረ አነቢ ሊ መሰረ ጥላሁን كيف هي الهين كيف الهين مسرط له ان المريض على البنت انت المريضه ها الو الو هي كيف الهين كيف هي ابي اكلمها እንግዲህ ልጅቱን አገናኘኝ ባልኩበት ሰዓት ተቋርጧል ስልኩ። ሲጀመር እሱ ለማገናኘትም ፍቃደኛ አይደለም። ነገር ግን አግኝቼዋለሁ፣ አስደምጣቸዋለሁ። ቀጣይ ያለውን ደግሞ አድምጡት። اسمعيني انا بخاف الله فوق مما تتخيلي تمام هذه البنت انا لو شايف انها بدها مستقبل እኔ ፈጣሪን አትፈራም ወይ ባልኩበት ሰዓት እኔ አላህን እፈራለሁ አንቺ ከምታስቢው በላይ አለኝ። እሺ እንቀጥል። انا
لو شايف انها بدها مستشفى انا ما بتردد لحظه. كلمت كفيل وخليت الكلام كفيل اول يتكلم معها تمام، وخبرها وخبرته ان هم اشتغلوا ان هي صارت مستشفى 3 مرات، 2 مرة مستشفى حكومي وواحد مرة عيادة، والتلاتة مرة خبروا ما في عند 3 ጊዜ ሐኪም ቤት ሄዳለች። ሐኪም ቤት የሚያስፈልጋት ቢሆን ኖሮ እኔ እስካሁን ድረስ አላቆያትም ነበር። ራሱ ከፊሏ ጋር ተነጋግሬ እንዲወስዳት ነበር የማደርገው ነሚል። እሺ እንጨርሰው። አይንሽ ከለ ፈማሪያ والحين هي امس خبرتني في حاره، في حاره اعطيتها كده دواء ميديسن، الحين بسالها، سالتها اول امس، سالتها امس، سالتها اليوم، خبرتني ما في زياده حار، الحمد لله في زين. سمعتوا تميلون تنانت تقاتلكو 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 ستلين تنانت اني دمو دواء وينم دمو مداني ستوات كذا يعني كوسدج بحالا تنانت نا زاري انديت نو يقاتلش على وتشاله شوي سلات تمسجين الحمد لله تشلوينيال እየተሻለኝ ነው ብላ አለች። ማፊ ሀር ወይም ደግሞ አያቃጥለኝም ብላ አለች ነው የሚለው። እስኪ እንስማ። ታማለየ ማፊ ሺ ክሪቲካል ማፊ ሺ ኢመርጀንሲ كل شيء تمام زين الحمد لله لين الحين زين ما في مشكله كبير فاهم عليا بس انا ما عندي مشكله انا بس بدي اياكم تكونوا فير سمعتوت اهون تلك شجر يلوم اياله انا يالو ነገር ግን يوسطان شجر لجتوانا متتوقعوا ከዛ በኋላ ስለ ገንዘብ ያነሳል። ስለ ገንዘብ አሁን ስሙት። في برضو انتو كمان في الله صح انا في فلوس يتعمل ايجنت هي ما في مشكله ما بدها شغل اعطيني فلوس يا ستي ما في مشكله وسوي اللي بدك اياه انا ما اعرفها شخصيا ما في بينها وبيني وبينها او بيني وبينك او بيني وبين اي حدا اي شيء ما في اي مشكله معي سمعتوا ميلون اهتي برين سچين اني كانچ منم يمياغباي ነገር የለም كانچም ሆነ አንቺን መሰሎችሽ ጋር ምንም እኔ ምንም አይሰራልኝ ምን የምፈልገው ካንቺ ብሬን ነው ነሚላት አሐ وبالنسبه للكلام هي كلمت صاحبتها امس كلمت رحيل امس ما عندي اي مشكله في الكلام كلمتها امس وخبرتها كله تمام وكله زين ما في مشكله راحيل صاحبتها ناتنا راحيلن አናግራታለች ስለዚህ ምንም ችግር የለውም እንግዲህ ደሞ ከራሄል ጋር የተነጋገሩትን ደሞ በሚገርም መልኩ እዚህ ጋር አስደምጣቸዋለሁ ማለት ነው። ከዛ በኋላ እኔ ደግሞ ልጅቷ በኦሮመኛ ማለት ነው የተነጋገሩት ከሷ ጋር። ከዛ ሲቀጥል ደግሞ ከታች በአማርኛም ደግሞ እኔ ኦሮመኛ አልችልምና በአማርኛ ስላት ልጅቷ ማለት ነው ልካልኛለች። ሁሉንም እዚህ ጋር በቪዲዮ ሰሞታላችሁ ማለት ነው። ልጅቷ የምትለውና ሰውየው የሚለው ፈጽሞ አይገናኝም። አሁን ደግሞ የህታችንን ትሰማላችሁ። እንግዲህ ከፊሏ ኃላፊነቱ የለበትም ወስዶ ሰጥቷል ማለት ነው። ስለዚህ ይሄን አሁን ኦፊሱ ዲጂታል ያለችበት አገናኛት እቺን ህታችን ማለት ነው። እቺን ህታችን አገናንቷት ነበር። የሷ ጋር ያወራችሁን ቮይስ በሙሉ ልካልናለች። ምክንያቱም እንግዲህ ዲጂታል ከሄደችበት ሰዓት ጀምሮ በቃሏ የምታውቀው የጓደኛዋ ስልክ ነበርና ቀጥታ ወደ ጓደኛዋ ያለው ነገር አስረድታታለች ማለት ነው። አሁን ያለችበት ሁኔታ በኦሮመኛ ነው በአማርኛም እዚህ ጋር ተርጉማልኛለች። በኦሮመኛም በአማርኛም ያለውን በሙሉ አስደምጣቸዋለሁ። እናንተ እዚህ ጋር ሁሉንም ተከታተሉ። እንግዲህ ከራስዋ አንደበት ታማሚዋለች ምን እንደምትል እዛ ቢሮ ከሄደች በኋላ ማለት ነው። ስሙት። ከዚህ በፊት እቺ ልጅ በጣም ታማ ነበር፣ በጣም ባይል ታማ ነበር። ሰዎች ዝም ብሎ ቤት ጥሏት ለሁለት ሳምንት ገደማ አልጋ ላይ ነበረች። ከዛ ሲያቀተን መላስ ይጠፋል ውጪና ኤምባሲ ይጃልና ወጣ ኤምባሲ ሄደች። ኤምባሲው ደግሞ መልሶ ወደ ማዳሟ ቤት እንትን አደጋት መለሳት ማለት ነው። ገብቶሻል? እና ማዳሟ ደግሞ አሁን አስተኝታ ስታበቃ መጨረሻ ላይ ወደ ቢሮ መለሰች። አሁን ያስተገረኝ ያለ ቢሮዋ ነው። ሽስ ነንጋ ፈጣን ጀለን አከቲ በርባዱት ሽዋኑ ዱማት ለማን ጀለኒ
garuun jedhe isheen jalqaba yaalamu qabdiin jedheen sadaffaa immoo fedhii ishee gaafachuudha qabdannaan akkamoon fedhii ishee gaafadhannaan fedhii ishee irratti hundoofna malee wanta fedhii ishee hin taane gochuu hin dandeenyu nu ishee keessa hin jirtu isheetu dhukkufachaa jira wanta ta'eef nan tasuma dhukkufattee hin jirtu fiizikaalii ishee nama fayyaa qaxxeedha amma fayyaadha galgalamoon argita takka turii ilaaliin jedheeni isheeni saayikoo dhukkufattee jirtiinaan jedhe saayikoo miti dhukkubichi waan akka eebilii yookaan seexanoo wayiiti akka shakkutti erga dooktariin dhukkuban qabdittiin jedheen jedheen. Achi booda bakka kadhachiifachuudhaa qabdee kadhachiifachuudhaa qabdiin jedheeni. Gaggaafachuu kan birrii gabbuuseetanii birrii gabbuusee laadhaa fi hedhee gaggaafachuu kan. Fuula laatiin ati waan asitti mukeessaa fuula laatiin hin alba'iin ati waan tokko ilaali lukki lukki isaatti mi biyyaa kana biddeetti. Namni jiru si bira namni jira naan jedhee bara. Namni jiru si bira jira naan jedhee maali Filippiiniin jirti Itoophiyaan jirti naan jedhee. Okay anamma maalan jedheen beekta gabaabaa dubbii galuu barbaadde taanaan birrii iddoo barbaanne barbaanneen galchinaa nuniin jedheeni fudhattee dhiyeen kun dirqama naan jedheeni bakka amanee nama naa amanuu baate fiisa. Dirqama dha kan deebiin keeti dirqama keeti si dhukkuba taanaan dirqama galta bakka mirga keeti maa inni deen duuta moo. Birrii kanaan duraa moo? Kanaan duraa jechuudha. Kuma lama seenaa kan irratti agarsiisu. Sii keenyaa rakkoo maal qaba? Qatta tawarra keetti sii ergina. Nolee rakkoo iyyuu hin qabu. Garuu ilaamaan labeetti ama siiko. Ammati murtoo kee ilaali. Fayyaan kee fayyaadha taanaan qaxxee hojii galii sii barbaadna. Hojii nuunis inni siifa barbaadu dirqama isaati wanta ta'eef. Fayyaa keetti garuu ammayyuu amanaan jirtu ta'ee innan birrii walitti buusneetu si gashina dirqama haadha isaa dirqama haadha isaa baasu hortii keessi ilaatala. Kanammoo hin argita gaafan godhu. Itti meeraan liqqisa. Atis fuula laatiniif ani na dhukkuba. Inshuraansi Arabaa garlee inshuraansi. ኢንሹራንስ ስሙ እንጂ መች በተግባራቶቻችን ኢንሹራንስ አገኙ? አየን ይሄ ደምሶን ስሚ ደምሶን ልኬልሻለሁ። እኛም ስሚ ከሆነ ስሚ በኦሮምኛ ነበር ያናገርኳት። ይሄ እንግዲህ አማርኛውን ደግሞ ስሙ ምን እንደምትል የሆነ አመመኝ ስል ስለ አመመኝ ምንም መስማት አይፈልግም አለች። እኔ አልፎ ተርፎን ምን ብለይ ጥሩ ነው ስራ አስገቢያት ያለሽበትን ቦታ ሰዎችሽን ጠይቄሽ ስራ እንድትገባ በቃ ለስራ አፕላይ አርጊ ለሷ አይለኝም እንዴት እንደዚህ ሊሆን ቻለ? እሷ እኮ በጣም በሽተኛ ነች። ስራማ ብትፈልግ ከማዳሞቿ ቤት ባልመጣች ነበረ ነበር ብትችል ኖሮ አልኩትኝ። ከዛም በኋላ አንቺም የእሷ ቤጤ ብለው ስልኩን ዝግት ታደረገብኝ። ከዛም መልሼ ቴክስት አደረገዋለሁ ኮኔክት ከእሷ ጋር አገናኝ ብዬ ብለው በቃ ዝም ነው ቴክስቴን አይመልስም በቃ ዝም ነው የሚለው። ከዛ ሲያቅተኝ ጓደኛ ስታናግረው ለእሷ መለሰላት በአረብኛ ስታናግረው በአረብኛ ማውራት እምቢ ብሎ በእንግሊዝኛ ቴክስት ያደርግላታል። ከዛ ፎርዋርድ አደረገችልኝ አይተሽዋል ብዬ ገምታለሁ ለችኝ። በጣም እያስፈራራኝ ነው የምትለው። በጣም እያስፈራራኝ ነው። በግድ ስራ ሊያስገባኝ ይፈልጋል። አያምሽ ምንሽን አሞሽ ነው አውቀሽ ነው አንቺ ሳይኮን የታመምሽ እንጂ ፊትሽ የታመመ ሰው አይመስልም። አንቺ ደስ ሳይጎን የታመምሽ ነው ያላት። በቃ ይሄው ነው ያላት። እሱ ደግሞ ሀሳብ አለኝ። ይኸውልሽ እኔ ብሩን ማለት ነው በተቻለ መጠን ብሩን እንትን እያደረግን ከዚህ በፊትም እኛም ልንረዳት ነበር አልተመቸም እንጂ እና ብሩን እንደምንም በቃ እንደምንም አከማችተን አንቺም አግዘሽን ማለት ነው ሰብስበሽ እኔም በቻልኩት መጠን ከልጆች ሰብስቤ ሰተንሽ ሄደሽ ሰተሹ ልጅቷን ልትወስጂልኝ ትችያለሽ። እና ሰውዬ ነው የሚያሾፍብኝ። እና እንደዛ ማድረግ ይቻላል ወይ ልጅቷን ሌላ ነገር ውስጥ ከምትገባ ማለት ነው። አሁን እሱ እዚህ እሱን እንትን ከጨቀጨቅ ነው እሷን ሊጠብድብን ይችላል። ገብቶሻል? ልጅቷ አክቹዋሊ በጣም የታመመች ናት። እሱ ባይረዳትም ገብቶሻል አይደል? እሱ ብሩ ላይ ነው አይኑ እንትን ያለ አይኑ ያረፈ ገብቶሻል አይደለ? ስለዚህ በተቻለ መጠን እንደዚህ ብናደርግስ እንዴት ምን ይመስልሻል? በቻለው መጠን እኔም በዚህ አንቺን በዛ በቃ ያገኘነውን እንትን ብለን እንደ ሰውኛ በቃ እና እሱንም ደግሞ በፖላይትሊ እያወራ ነው። እኔ አሁን በቃ ከኔ ጋር መውራት እምቢ ብለዋል። እኔ ሀቅ አቁም ስለነገርኩት ከኔ ጋር አያወራም በቃ ጨርሶ።
እንደዚህ ብናደርግስ ምን ይመስልሻል ነው የምለው። እሸቴ ሰላም ነሽ ወይ? እንዴት ነሽ? እኔ እኮ ዱባይ አይደለሁም። እኔ ያለሁት ኩዌት ነው። ዱባይ በሆንማ መቼ ሁሉ ነገር ሲሆን ነበረ። እና ዱባይ አይደለሁም ያለሁት፣ እኔ ኩዌት ነው ያለሁት። በብር እረዳችኋለሁ፣ ምንም ችግር የለውም። ይህን ያህል አዋጭ በሉኝ፣ ያልካቸው ያላችሁትን ብር እሰጣችኋለሁ። ነገር ግን እኔ ዱባይ አይደለሁም። እሱ እኮ ነው የጨነቀኝ። ጅቱ የምትለው ይችህታችን ማለት ነው። ድምጿ ስለማይሰማ ነው እንግዲህ ለእሷ ለማስገበት ያልሞከርኩት። በጣም ድምጿ ዝቅተኛ ነው፣ ማይክ እንኳን አድርጌው አይሰማም። እና ምንድን ነው የምትለው? እኔ እዚሁ እሷ አጠገብ ነው ያለው ነው የምትለው። ቢሮዋ ከኛ አጠገብ ነው አለች። ነገር ግን ለወጣ በል ኮሮና ታመጭብኛለሽ እንዳትወጭ ብላ አሰሬ እምቢ አለችኝ። ያው ጊዜው ኮሮና ነው እና ታውቂያለሽ፣ እዛ ከሄደሽ ወደ ቤት አትገቢም ብላኛለች። እና አሰሬ ምንም ማድረግ አልቻልኩም። ነገር ግን ቢያንስ እኔ ጋ እንኳን ሊገናኝ የሚችል ሰው ዱባይ ውስጥ ያለ ብር ተሰባስቦ ከዛ ቢሮ ኦፊስ ድረስ ሂዶ ብሩን ሰጥቶ ልጅቷን ወደኛ ማምጣት የሚችል ሰው እባክሽን አገናኝኝ፣ በአንቺ ይምጣና አንቺ ደግሞ የእሱን አድራሻ ለእኛ ስጭን ብለዋል ማለት ነው። ስለዚህ ሁላችሁም እየሰማችሁ ነው፣ አደራችሁን እናንተ ዱባይ ውስጥ ኦፊስ ጋር ተገናኝታችሁ የተሰባሰበውን ብር ይዛችሁ ሄዳችሁ እህታችን መመለስ ለምትችሉ በሙሉ እናንተ ደግሞ እኔን አናግሩኝ ማለት ነው። እኔን አናግሩኝ፣ የእኔ ስልክ ቁጥርም እሰጣለሁ ማለት ነው። ብቻ ግን ይህን ማድረግ የምትችሉ ሰዎች ብቻ ናችሁ እንድታናግሩኝ የምፈልገው እንጂ ዝም ብሎ አይደለም። አሁን ሰውየው ጋር መደወል ምኑ ዋጋ የለውም። እሱ የሚፈልገው ብር ነው ብላለኝ፣ 5000 ድርሃም ነው ብሏል። 5000 ድርሃም ነው በቃ። 5000 ድርሃም ካገኘ ከልጅቷ ጋር ችግር የለበትም ማለት ነው። ዋናው 5000 ድርሃም ነው እንግዲህ እሱ እፈልጋለሁ እያለ ያለው እንደሰማችሁት ማለት ነው። ስለዚህ ያለው ነገር እስካሁን ድረስ ይሄን ነው እና አሁን እንግዲህ አማራጩ ምንድን ነው? ብር ከፍለን እህታችን ማምጣት ነው። ይህንኑ ከኛ የሚጠበቅብን ማለት ነው። ሁላችንም እናዋጣ ያለን በሙሉ ማለት ነው። ሁላችንም እናዋጣ። እኔ የሚጠበቅብኝን ያህል እከፍላለሁ። ብቻ ግን ዱባይ ውስጥ ያለ አሰባስቦ ወደ ኦፊስ ገብቶ ያንን ሰውየውን የሚፈልገውን ብር ሰጥቶ ልጅቷን ማምጣት ነው። ምናልባት ያልገባችሁ ልጆች ካላችሁ ልጅቷ ገና ከኢትዮጵያ መታ እንግዲህ ያው ስራ ገባች፣ 2 ዓመት ስላልጨረሰች ከፊሉ የሰጠው ማለት ከፊሉ ወደዛ የመለሰውን ብር የግዴታ ልጅቷ ደግሞ ስትሰራ ነው ከፊሉ እንትን የሚለው እና ስለዚህ ለመመለስ ነው ማለት ነው። ስራ አስገብተናሻል፣ ነገር ግን አንቺ ጊዜሽን ሳጨረሽ ወጣሽ፣ እኛ ብር ከስረናልና 5000 ድራም ካመጣሽ የትም ቦታ መሄድ ትችያለሽ ነው ያለው እንጂ ሰውየው ለማሳከምም ሆነ ወደ ሀገሯ ለመላክ ፈቃደኛ አይደለም። ብሩን ከሰጣችሁኝ ግን ብሸው አሳክሟት፣ ብሸው ወደ ሀገር አስደዷት፣ እንደፈለጋችሁ ማድረግ ትችላለችሁ፣ ሰጣችኋለሁ እኔ ከብሬ እንጂ ከሷ ምን አለኝ ሲል ተናግሯል። እንግዲህ እንደሰማችሁት የተነጋገርነውን በሙሉ በማስረጃ በቪዲዮም በአውዲዮ አሰምቻለሁ። እንግዲህ እንደሰማችሁት ሰውየው ልጅቷን አናግረን ልጅቷን አገናኝን ልናናግራት እንፈልጋለን ብለን እንግዲህ ወይ ስም እየላክን በምንደውልበት ሰዓት እሷን አገናኝን ስንለው ነው የዘገው። እና ለእኔም ሆነ ለነዛ ለጓደኞቿ እሷን ሊያገናኝ ፈቃደኛ አይደለም፣ ከራሄል ጋር ብቻ ነው። ራሄል ደግሞ ሰሃበታ ናት ማለት ነው። ስለዚህ ከእሷ ጋር ነው የሚገናኙት። እሷ ጋር አገናኛቸው አንድ ጊዜ በቃ። ሲጀመር እሷ ጋር ባገናኘች ሰዓት ስታለቅስ ማለት ነው ልጅቱ ስታለቅስ በቃ ጆሮዋ ላይ ዘጋው። እና ልጅቷ ኢትዮጵያዊ ሰው ጓደኞቿ በሚናገሩበት ሰዓት በቃ እንባዋ መቆጣጠር አትችልም። እና በጣም ነው የሚያስፈራራት፣ በጣም ነው የሚሰድባት፣ ያስፈራራታል ልጅቷን። እና ያለው ነገር ይሄን ነው። የኔን ስልክ ቁጥር እሰጣችኋለሁ፣ ዱባይ ኦፊስ ድረስ ሄዳችሁ የተሰባሰበውን ገንዘብ ሰጥታችሁ ልጅቷ ማምጣት ለምትችሉ በሙሉ እና ለእናንተ የኔን ስልክ ቁጥርም የዚህ ኦፊሱን የሰውየውን ልጅቷ ያለበትን የሰውየውን የቢሮ ስልክም እሰጣለሁ፣ ሁለቱንም ማለት ነው። እዚህ ጋር ግን ጓደኛዋ ያለችውና እኔ ማስተላለፍ የምፈልገው ነገሮች አሉ። የገረመን ነገር ሁላችሁም እዚህ ጋር ስሙት ማለት ነው። እሱን ነገር ይቺ በቪዲዮ የምታዩት እህታችን ስልክ ቁጥር የላትም፣ ማለትም መስመር የላትም። ከዚህ በፊት በሳውዲ አረቢያ መስመር ወይንም በሳውዲ አረቢያ ስልክ ቁጥር ነበረ ሶሻል ሚዲያ የከፈተችው። ይቺ ልጅ አሁን የሚሰራ ኢሞና ፌስቡክ ሜሴንጀር ነው ማለት ነው። መጀመሪያ የሚያገኟት በሜሴንጀር ነው። ከዛ ነው ስልኬን ሰጥቼ ወደ ኢሞ እንድትገባ ያደረግኩት። እሷ እንጂ እኔን አድ ማድረግ የምትችል እኔ እሷን አድ ማድረግ አልችልም። ምክንያቱም እሷ መስመር የላትም ማለት ነው። ሲጀመር እኮ የዚችን ልጅ ስልክ ቁጥር ከመጀመሪያው ቪዲዮን ስሰራ እሰጣችሁ ነበር። የጓደኛዋን ስልክ ቁጥር ለመስጠት የተገደድኩት ይች እህታችን ስልክ ቁጥር ስለሌላት ነው። ገብቷቸዋል። ስለዚህ መገናኘት የምንችለው እኔና እሷ ብቻ ነን። ወይ ይችን ልጅ ሰውን አድ ማድረግ ትችላለች፣ እኛ ግን አድ ልናረጋት አንችልም። ምክንያቱም ያለ መስመር ያለ ስልክ ቁጥር መቼም ሰውን አድ ማድረግ እንደማይቻል ታውቃላችሁ ማለት ነው። መጀመሪያ በሰራሁት ቪዲዮ ላይ
የልጅቷን ስልክ ቁጥር ነበር መሰጣችሁ የጓደኛዋን ሳይሆን። ነገር ግን የጓደኛዋን ስልክ ለመስጠት የተገደድኩት እሷ ስልክ ቁጥር ወይም መስመር ስለሌላት ነው ማለት ነው። ገባችሁ አይደል? አሁን ለሁላችሁም ግልጽ አድርጌላችኋለሁ። እና የጓደኛዋን ስልክ ሌላ ቆርጦ እንኳን የጓደኛዋን ስልክ ሳትፈልግ ነው እኔ ለእናንተ የሰጠኋችሁ ማለት ነው። እንዲሁም በጣም ብዙ ሰው ሲደውልባት እንዴ ምንድን ነው የሁሉ ነገር እንዴት እንዲህ ሊሆን ቻለ ስትል ለሰባ እኮ ቪዲዮን ሰርተዋለች። ምናልባት የአንቺ ስልክ ቁጥር ሰታ ሊሆን ይችላል እኔ መስመር ስለሌለኝ ለዛ ነው አለቻት። እኔ በቻልኩት ያህል እየመለስኩ ነው፣ ነገር ግን እኔ ያልነገርኳችሁን አንድ ሰው ዩቱብ ሰርቶ አይቼ አለች። እኔ ያላልኩትን ጨማምሮ ተናግሯል። እኔንም ጓደኛዋንም ያሳቀነ ነገር አንድ ልጅ ልጅቷን ፈልገን አጣናት፣ እህታችን ሰባ በሰራችው ቪዲዮ ላይ ልጅቷን ፈልገን አጣናት የሚል ቪዲዮ አይተን በጣም ነበር የገረመን። ልጅቷን ፈልገን አጣናት እኮ የሚባለው መጀመሪያ የእሷ አድራሻ ሲኖራችሁ፣ የልጅቷ ትክክለኛ ስልክ ቁጥር ሲኖራችሁ፣ ልጅቷ ያለችበት ቦታ ስትሄዱ፣ እሷ ካለችበት ቦታ ስትሄዱ እንጂ እቤት ቁጭ ብሎ ስልክ ለመደወል ማኮ እኔም እየቻልኩትን ያህል እያደረግኩ ነው። ምክንያቱም እኔ ያለው ዱባይ አይደለም። ዱባይ ብቀመጥ ኖሮ ሲጀመር እናንተንም መመጻደቅ አያስፈልገኝም ነበረ፣ ራሴ ማደርገውን አደርግ ነበረ። ታዲያ ምን ዋጋ አለው? እና ልጅቷን ፈልገን አጣናት ብለው ዩቱብ ቪዲዮ የሰሩ ሰዎች አሉ። በጣም ነው የገረመኝ። ምን ቢሉ ጥሩ ነው። ደወል ለጓደኛዋ ብዙ ጊዜ ደወልና አላነሳችልንም። በመጨረሻ ግን አነሳችልን። ፌክ መስሎን ነበረ። እንዴት ነው የሰው ልጅ እንደዚህ ደም እያለቀሰች የፌክ ቪዲዮ የምትሰራው? ልጅቷ በዚህ ሁኔታ ከወገቤ በታች አይሰራም እያለች በጣም ነው የሚገርም። እውነት አንዳንድ አሁን የጀመሩ ሰዎች አሉ። ይቱ እንደዚህ አይነት ለወሬ የሚሮጥ ዩቱበር እንዴት ነው ሰዎችን መርዳት የሚችለው? እኛ እኮ ሰዎችን ለመርዳት የመጀመሪያ ጊዜያችን አይደለም። ነፍሰ ጡር ሁነው ሁለት ነፍስ ሁነው ካሳ አግኝተው የሞራን ካሳ አግኝተው ወደ ሀገራቸው እንዲሳፈሩ አድርገናል። ፈጣሪ ረድቶን ማለት ነው። ለመጀመሪያ ጊዜ አይደለም ሰዎችን ወደ ሀገራቸው ስናስገባ። ለመጀመሪያ ጊዜ አይደለም ከሞት አምልጦ በእኛ የተነሳ ወደ ሀገራቸው የገቡ ሰዎች በሰዎች ትብብር። ምክንያቱም የኔ ቻናል ተከታይ የሆናችሁ እያንዳንዱ ታውቁታላችሁ። ስለዚህ ያልተረጋገጠ ወሬ ይዛችሁ ቪዲዮ ለመስራት አትሩጡ። ጓደኛዋ እኮ የቤት ሰራተኛ ናት። እንደው በአላህ ይሁንብሽ አለች። እኔ እኮ የቤት ሰራተኛ ነኝ፣ ይህ ሁሉ ህዝብ እንዴት ነው ማስተናገድ የምችለው? በጣም በርካታ የማይደውል ሰው የለም አለች። እንዴት ስራ ለስራ ነው ያለችው። ለቻልኩት ያህል መልሻለሁ ደግሞ አለች። የሆነ ልጅ ዩቱብ ሰርቶ አይቻለሁ አለች። እና እኔ ያላልኩትን በሙሉ እየጨማመረ ነው ያወራው አለች። እና እባካችሁ አንዲት ትንሽዬ ነገር ይዛችሁ 10 ጊዜ አባስታችሁ አትስሩ። ያለውን እውነታ ጠብቁ ብያቸዋለሁ። እውነቱን ለመናገር እኔ እኮ እስካሁን የቆየሁት ብዙ የማጣራው ነገር ስላለኝ ነው። እንዴ አሁንም ቅድም ስለዚች ልጅ ቪዲዮ መስራት ምን ዋጋ አለው? እሷን የማይጠቅማት ከሆነ እሷን ከዛ ችግር የማያወጣት ከሆነ ምን እንደተመኘው ታውቃላችሁ? በዚህ ሰዓት ዱባይ ሆኜ መነበር ነው ያልኩት። የእውነት በጣም ነው የምትገርሙት። እና እባካችሁኝ እህልን አላምጦ ወሬን አዳምጦ የሚባል ነገር አለ። ሰላም ሰላም፣ ሰባዬ እንዴት ነሽ? ሰላም ነሽ ወይ? ስራ፣ ህይወት፣ ጤና እንዴት ነው? ሁሉ ሰላም? ምን ያለው? አልሐምዱላ ደህና ነኝ። እና ያው ብዙዎቹ ደግሞ እኔ ማይቼዋለሁ፣ የሆነ ልጅ ቸሩ ነው መሰለኝ ከለቀቀው ማለት ነው። እንዳጋጣሚ ወደ ዩቱብ ስገባ አየሁት ማለት ነው። እና አሁን እዚች ጋ ማለት ነው ሁሉም ብቻ ትንሽ ነገር ኢንፎርሜሽን አንስቶ ደባልቆ ከመናገር ልጅቷ ያለችበት ሁኔታ የሚችሉ ከሆነ ቦታ እስከ ቦታው ድረስ ደርሰው ባለችበት ጭንቅ ማውጣት ነው እንጂ ወይ ደሙንም አንድ ያህል ጨማምረው ነው የሚናገሩት። አሁን ምሳሌ እዛ ጋር ሳዳምጠው ብዙ ያልተናገርኩት ነገሮችን ልብ ተመልክቼበታለሁ ማለት ነው። ምሳሌ ያላልኩት ነገር ደባልቀዋል እልሻለሁኝ። ልጅቷ እኔ ራሴ እናም አይታችሁ ከሆነ እኔ የሰራሁትን ቪዲዮ ይዞ ቀርቦ ልጅቱ ይች ጓደኛዋ ያላለችውን በሙሉ ጨማምሮ ተናግሯል ማለት ነው። ይሄ ወንድም ፈልገን አጣናት፣ ልጅቱ የለችም፣ በጣም ብዙ ነገር ማለት ነው። ስለዚህ ልቦና ይስጣችሁ ማለት ነው። ምን አለ እውነት የሚቆረቆር ከሆነ ሰተት ብሎ የማሄድ የነበረ ምንም አይነት አድራሻ ከሌለው ደግሞ አድራሻውን እስከምንሰጠው መጠበቅ ነው። እኛም እኮ የልጅቱ አድራሻ የሄደችበት ኦፊስ አድራሻ ያገኘ ነው፣ ገና ዛሬ ነው ያገኘ ነው ማለት ነው። በስንት መከራ እንቅልፍ አጥቼ ዛሬ 2 ሰዓት ብቻ ነው የተኛው። የሚገርመው ነገር ማለት ነው እና
እየጨማመራችሁ ከማውራት ይልቅ እዛው ተቀመጣችሁ ያልተጻፈ ከማንበብ ያልተነገራችሁን ጨማምራችሁ ከማውራት ይልቅ እዛው ልጅቷ በቦታው ተገንታችሁ የምትችሉትን ያህል ማድረግ ነው። እውነት እውነተኛ ከሆናችሁ ማለት ነው። መረጃ ስታቀርቡ እንደዚህ ወይንም በቪዲዮ ወይንም በቮይስ በቃ የተጨበጠ መረጃ እንጂ ከራሳችሁ አንደበት አትጨማምሩበት። በቃ እነሱ የተናገሩትን ከዋናው ከምንጩ የተናገሩትን ካቀረብነ በቂ ነው። የኛ ትርፍ መጨመር፣ መቀነስ፣ ማባዛት ምንም ጥቅም የለውም። ስለዚህ እባካችሁን ለወደፊትም የምትሰሩ ሰዎች ከእንደዚህ አይነት የተጨማመረ የሐሰት ነገር ከመስራት ተቆጠቡ እባካችሁን። እውነት ሰውን ሐሰተኛ አታድርጉ። ሰውን ያለ ወንጀሉ አትወንጅሉ እባካችሁን። በአሁኑ ሰዓት የእውነት በጣም ነው የሚገርመው። አሁን በቀጥታ የሰውየውን ስልክ ልጅቷ ያለችበትን የሰውየውን ስልክ ነው የምሰጣችሁ። ስለዚህ አዳምጡ ልብ ብላችሁ ሁላችሁ ማለት ነው። 971 መጀመሪያ የመደመር ወይም ደግሞ ፕላስ ምልክት አድርጋችሁ ማለት ነው። ፕላስ 971 ይህ ኮዱ ነው። 971 የዱባይ ኮድ ነው። 55 83 አሁንም 55 በድጋሚ 51 መጨረሻው አሁንም ደግሞ አለው። ፕላስ 971 55 83 55 ድጋሜ 51 ከዚህ በጽሁፍ አስቀምጠዋለሁ። በጽሁፍ ማየት ትችላላችሁ። ይሄ የመጣችበት የኦፊሷ የሰውየው ስልክ ነው። ከሱ ጋር ነው ያለችው ማለት ነው። ሌላው እህታችን ራሄል እንዳለችው አቅሙ ያለው ወደ ኦፊስ ሂዶ ብር ካሰባሰብን በኋላ ያንን ብር ሰጥቶ እህታችንን ሊያመጣልን የሚችል ሰው አደራሽን አገናኝኝ ስላለችኝ ኮሜንት ላይ ጻፉልኝ። አቅሙ ያላችሁ ሰዎች እናንተን ደግሞ ወደ ራሄል ልካችኋለሁ። ከራሄል ጋር ያለውን ነገር ሁሉ ትፈጽማላችሁ ማለት ነው። እና ይሄን ያልኩሽ ሁሉ አሁን ምሳሌ የቢሮውን ቁጥር ራሱ ብሰጥሽ አሁን ነካክታችሁ ወይ ደግሞ ነካክተው እነሱ መልቀቅ ሳይሆን ከስር ገብተው ራሳቸው በአካል ሄደው ካወሩ እንጂ ምሳሌ ይሄ ሰውዬ ሲመቀየር ይችላል። ከዛ ወዲህ ኬት እናገኘዋለን? አናገኘውም። ምናልባት እሷንም ሊሰውራት ይችላል። ያሉነ ድርጊት ደግሞ ሊፈጽምባት ስለሚችል አሁን እሱ ወደ ሀገርሽ ምንም ንክችም ብዬ አልልክሽም። አንቺ ንጹህ ነሽ። ዝም ብለሽ ማሞኛል የምትይው አሁን በህት የሆነች ጓደኛ ያላት ከእሷ የተገናኘች ማለት ነው። እንደነገረችኝ ከሆነ ስራ ነው ማስገባሽ። ስራ ፈልጊላት፣ እኔ የምፈልግላት አለውኝ። ስራ ነው የምትገባው እንጂ የትም ንቅንቅ የምትል ነገር የለም። እሱ ለብሩ እኮ ነው ያመጣበት፣ ብሩ እንዳይበላበት እያለ ነው። አሁን እዚህም ያው 4 ወር ሰርታ ስለሄደች ምንም እኮ አልሰራችም። እና እሱም ለብሩ ነው። አሁን አላመመሽም፣ ውሸቶች ነው፣ ዝም በይ በቃ፣ ምንም ነገር እንድ ልትናገረው ፈቃደኛ አይደለም ነው ያለችኝ ልጅቷ እንደነገረችኝ። እና እናንተ ነካክታችሁ በምትለቁት ወይ ደግሞ ከስር እዚህ ያሉ ልጆችም ሄደው በአካል ሄደው ተወያይተው ተቀብለዋት እርዳታ ነገር አድርገው በራሳቸው ካሳከሟት ይሄ አንድ ነገር ነው። ግን አረቡ አሁን ምሳሌ ምስሪ ነው የሀገራችን አይደል? እነሱ ብራቸውን ነው የሚያዩት። የሰው ህይወት እኮ በአሁን ጊዜ ማየት ተለቋል። እነሱ ደግሞ አያስቡልንም ለእኛም ማለት ነው። ከሰው አድርገው ስለማይጨምሩን እና እንደዚህ ብታረጉ ይሻላል ልሻለው። ሪካርድ አበዛውብሽ። ብሩን ከሰጠነው በኋላ እህታችን ይስጠነ ወደ ሀገሯም ተሳፈረች፣ ሐኪም ቤትም ገብታ ታክማ ድና ስራ ጀመረች። ይህን ፈጣሪ ይወስነዋል። ከኛ በላይ ፈጣሪ የሚወስነው ነው። እኛ ደግሞ ሰው እንደመሆናችን እንደ ሰውኛ እንደ ሰብአዊነታችን እህታችንን መርዳት አለብን ማለት ነው። እኔ እኮ ቪዲዮ የምሰራው ዱባይ ስላልሆንኩ ነው። ያለውን መረጃ ማቀብላችሁ ዱባይ ውስጥ ያላችሁ ልጆች የዚችን እህታችን እንደ ዋዛ እንዳትተውት። እኛ የመጣችበትን ብር ነው የሚፈልገው። ብሩን እንስጥና እህታችን ይስጠነ። ይህንን የምፈልገው ማለት ነው። ከአሁን በኋላ በቪዲዮ የምንገናኘው ይህ ሰውዬ ልጅቷን ሲያገናኘኝ ከልጅቷ ያለውን ሙሉ ኢንፎርሜሽን ስሰማ በቀጥታ ወደ እናንተ የማመጣ ይሆናል ማለት ነው። ከዛ ውጭ ግን እኔ 10 ጊዜ ቪዲዮ አልሰራም። ገባችሁ አይደለ? ቶሎ ብላችሁ ሀሳብ ለመስጠት አትሞክሩ። ያለውን ነገር ልብ ብላችሁ እስከ መጨረሻ ለማዳመጥና ለመስማት ሞክሩ ማለት ነው። እናም በልጅቱ ጉዳይ ያለው ይህንን ይመስላል።
እናም የዛሬውን ፕሮግራሜን በዚህ ጨርሻለሁ ማለት ነው። መልካም የዋዜማ ምሽት ይሁንላችሁ። ነገ በበዓል ቪዲዮ እንገናኛለን። ነገ ያልጠበቃችሁትን ሰው ማለትም እኔ የምወደውን ሰው ይዤላችሁ እመጣለሁ ማለት ነው እና ያንን ሰው አሳያችኋለሁ ነገ በቀጥታ ስርጭት። ነገ እንገናኝ። ሰላማችሁ ይብዛ ባይ